ውድ ወገኖቼ እንደገና ዛሬም ደግሞ በሌላ መልእክት እንገናኛለን የዛሬው መልእክታችን ሃያ8ምንኛው ኛው ነው መብራቱ ማዴቦ ነኝ ከአውስትራሊያ ዛሬ የምናየው አርስታችን የሰማዩ ቤተ መቅደስ መንጻት የሚል ነው የሰማዩ ቤተ መቅደስ መንጻት እንጸልይ እግዚአብሔር አምላካችንና አባታችን ስለ ፍቅርህና ስለ ትግስት እናመሰግናለን ኃጢአታችንን ይቅር በማካከላችን ተገኝተ አስተምረን በኢየሱስ ስም አሜን እንግዲህ በትላንትናው በ27ተኛው መልእክታችን 18:44 ላይ የነበረውን ሁኔታ አይተናል የነበረውን ኤክስፒሪንስ በራይ ምራፍ 10 ላይ የተነሳ ቤተክርስቲያን እንደሆነ በትንቢት ላይ የተነሳ ቤተክርስቲያን እንደሆነ ያ እንቅስቃሴን አይተናል እንግዲህ ይህ ቤተክርስቲያን በራይ አስር ላይ የተነገረው እንደገና ተነስቶ እንዲያስተምርና ትንቢት እንዲናገር ለዓለም ሁሉ ለቋንቋም ለነገድም እንዲናገር ነው የተነሳው የተጠራው በትንቢት ላይ የተመሰረተ ነው ዝም ብሎ ራንደም ላይ ተነስቶ ቤተክርስቲያን ልክፈት ብሎ የከፈተው አይደለም ወይም ደግሞ ሃይማኖት እንፍጠር ድርጅት እንፍጠር ተብሎ የተደረገ አይደለም በዚህ ትንቢት መሰረት ላይ ተነስቶ ነው ከዛ ኤክስፔሪንስ ላይ ተነስቶ እንደገና ኮሚሽን ተሰጥቷቸው ነው እንደገና እናንተ ሂዱ ለዓለም ሁሉ አድርሱ ይህንን ተብሎ ነው ይህንን መልክት አድርሱ ተብሎ ነው የሚያደርሱት መልክት ምንድን ነው የቤተ መቅደስ አገልግሎት እውነትን ነው ክርስቶስ በ 44 ወደ ቅድስተ ቅዱሳን ገብቶ የፍርድ ስራውን ቤተ መቅደሱን ለማንጻት ስራውን እንደጀመረ ህዝቡ እንዲዘጋጃ ለምጻቱ እንዲዘጋጅ ወደ እግዚአብሔር እንዲመለስ ልቡን እንዲያደርግ ተነሱና አስተምሩ ነው የተባሉት እነኚህ ያንን ስራ ከመስራታቸውና ያንን ስራ ከማወቃቸው በፊት ሙሉ እውነቱ ርስቶርድ መደረግ ነበረበት እግዚአብሔር ስለ የመጨረሻው የቀረውን ትናንትና እንዳየ ነው የመጨረሻ የቀረውን እውነት እግዚአብሔር ርስቶር አርገ አሁን ወንጌል ሙሉ ነው ማለት ነው ይህ እንቅስቃሴ ችግር እንደሚያጋጥመው በራይ ምዕራፍ 12 ላይ አስቀድሞ ተነግሯል እግዚአብሔር ትንብሽ ሰጥቷል አሁን አርስታችን አይደለም ችግር እንደሚያጋጥመው ፈተና እንደሚያጋጥመው መከራ እንደሚያጋጥመው ነገር ግን መልእክት ተሰጥቶታል ሄደ አስተምር የተባለው በራይ ምዕራፍ 14 ላይ እንደገና ሄደ አስተምር የተባለው ራይ ምዕራፍ 14 ላይ ያለውን በሚቀጥለው እናያለን ወደፊት እናያለን አሁን ግን ይህ ድርጅት ሰባተኛ ቀን አድቬንትስ ቤተክርስቲያን ብሎ ራሳቸውን የጠሩ እነኝህ ሰዎች እንደገና ተነስተው እንዲያስተምሩ መልእክቱ ተሰጣቸው እንግዲህ ይህ ክርስቶስ በዚህ ሰዓት በቅድስ ቅዱሳን የሚያደርገው ስራ የማማለድም እንደገና የፍርድ ምርመራም ስርዓት ነው እየተካሄደ ያለው ለአይሁዶች ይህ በጣም አስፈላጊ ጊዜ ነበረ የመጨረሻው የስርየት ቀን ቅድስ ቅዱሳን ልቀ ካህኑ ገብቶ ስራውን የሚሰራበት ጊዜ ለአይሁዶች ያ የፍርድ ጊዜ እንደሆነ ያቃሉ የፍርድ ጊዜ እንደሆነ ያቃሉ ፍርዱ የሚሰጥበት ካህኑ ከዛ በሚወጣበት ጊዜ የሁሉ እጣት ፈንታ ተወስኗል ማለት ነው የሚወገደው ይወገዳል እንደገና ደግሞ የሚድነውም ይድናል ካህኑ በሚወጣበት ጊዜ ለዳኑት ታላቅ ደስታ ነው ላልዳኑት ደግሞ የሀዘንና የለቅሰው ጊዜ ነው ነገር ግን ክርስቶስ በቅዱሰ ቅዱሳን እዚ ያለ ሁሉም በጥንቃቄ በጸሎትና በምልጃ ጊዜያቸውን የሚያሳልፉበት ጊዜ ነው ይሄ አሁን ለእኛ ምሳሌ ነው ይሄ ክርስቶስ የራሱ የሆኑን የሚለይበት ልቀ ካህኑ እዛ እያለ የእግዚአብሔር የሆኑ የሚለዩበት ጊዜ እንደሆነ ከዛ ሲወጣ አሁንም ክርስቶስ በቤተ መቅደስ እያለ የራሱን ይለያቸዋል እርሱ በሚወጣበት ጊዜ ግን ሁሉ ነገር አበቅ ከቅዱስ ቅዱሳን በሚወጣበት ጊዜ ስራውን ከዛ በሚፈጽሙበት ጊዜ በዳንኤልም አሁን ጊዜ ስለለን እናየውም እንጂ ምንድን ነው የሚለው ተፈጸመ ነው የሚለው አበቃ ተፈጸመ ነው የሚለው ክርስቶስ ክርስቶስ ተፈጸመ ካለ ሁሉ ነገር አበቃ ማለት ነው በራይ ውስጥ እናገኛለን እንግዲህ ምንድን ነው ጻድቁም ከእንግዲህ በኋላ ጻድቁም ይጽደቅ ኃጢአተኛውም በኃጢአቱ ይቀጥል አበቃ ማለት ነው ከዛ በኋላ የንስሐ ጊዜ የለም የፍርድ ጊዜ ነው ፍርዱ ተወስኗል ሁሉ ክርስቶስ ከዛ ከመውጣቱ በፊት ግን የንስሐ ጊዜ አለ መንገዳችንን የምናስተካክልበት ጊዜ በዛ ጊዜ ውስጥ ነው አሁን የንስሐ ጊዜ ነው አሁን ወንጌሉ የሚሰራጭበት ጊዜ ነው እግዚአብሔር የፍርድ ጊዜ እንዳለ በመክብብ 12 ላይ ይናገራል ሁላችንም የምናውቀው ጥቅስ ነው መክብብ በመክበብ 12 ቁጥር 13 ላይ እንዲህ ይላል የነገሩን ሁሉ ፍጻሜ እንስማ ይህ የሰው ሁለንተናው ነውና እግዚአብሔርን ፍራ ትዛዙንም ጠብቅ እግዚአብሔር ስራውን ሁሉ የተሰረውን ነገር ሁሉ መልካሙንም ቢሆን ክፉውንም ቢሆን ወደ ፍርድ ያመጠዋለና እግዚአብሔርን ፍራ ትዛዙንም ጠብቅ ይህ በመክቡብ በሰለሞን የተጻፈው ጽሁፍ እንደገና በራይ 14 ላይ በመጨረሻው ጊዜ የሚሰጠው መልእክት ነው እግዚአብሔርንም ፍራ ትዛዙንም ጠብቅ የሚለውን እሱን እናየዋለን የሰው ሁሉ ሁለንተናው ምንድን ነው እግዚአብሔርን መፍራት ትዛዙንም ጠብቅ ትዛዙ የት ነው የሚገኘው ቅዱሰ ቅዱሳን ውስጥ በታቦቱ ውስጥ ነው ስለዚህ ያ የመጨረሻው እውነት ነበረ የቀረው ለእግዚአብሔር እንደገና ወደኋላ ተመልሰን ብናይ እነህን እውነቶች ምንድን ነው የሚለው መጀመሪያ ከውጭ ያለው መሰውያው ነው መሰዊያው ምንድን ነው ጽድቅ በሃይማኖትን በክርስቶስ መዳንን የሚያመላክት ነው እንግዲህ በካቶሊክ ቤተክርስቲያን አለምን መምራት በጀመረችበት ጊዜ አአ ጽድቅ በዛ አይደለም ጽድቅ የሚመጣው በገንዘብ ወይም በራስ ስራ ወይም በሌሎች እና በመላእክ ስራ የሚለው ነው በዛ ነበር ስታስተምር የነበረው አሁንም በዛ ቀጥላለች ያ እውነት ምንድነው የመጀመሪያው ነው መስቀሉን የሚያሳይ ነው በክርስቶስ በመስቀሉ ትድናላችሁ የሚለውን ነው ያንን ነው የመታችው መጀመሪያ መሰረቱን ያ እውነት ግን ያ ነገር ግን ትክክል እንዳልሆነ እግዚአብሔር መጀመሪያ መጀመሪያ ያለበት በዛ ነበር በማነው በማርቲን ሉተር ሉተርን ቤተክርስቲያን የመሰረተው በ18 1500ዎች ውስጥ በ16ኛው ክፍለ ዘመን ሉተር አይደለም ይሄ አይደለም ጽድቅ በሃይማኖት ነው ብሎ አነሳ የመጀመሪያው እውነት ወጣል። እንደገና መጽሐፍ ቅዱስ እንዳይገኝ እንዳይነበብ ሰው በጨለማ እንዲኖር የጨለማ ዘመን ክርስቲያን የተባለው ለዚህ ነው ሰው መጽሐፍ ቅዱስ አይ ብርሃን የለም እንዲጠፋ የተደረገው ከዛ ዊክሊፍ በ15ኛው ክፍለ ዘመን መጽሐፍ ቅዱስን ተረገመ እንግዲህ እየወጣ ነው ማለት ነው ያ ምንድነው ቴብል ኦፍ ሾው ብሬድ ይሄ ዳቦ ህብስቱ በቅዱስ ውስጥ ያለው ክፍል ነው ቀጥሎ ያለው ምንድነው ሰሃኑ ነው ውሃን የያዘው ሰሃን ያ ጥምቀትን ነው የሚያሳየው ጥምቀት በመርጨት ነው ብሎ ለዘመናት ሲያስተምሩ የነበረው ለሺ አመት በላይ ሲያስተምሩ የነበረው አ ይሄ እንደዚህ አይደለም ጥምቀት ሊሆን የሚችለው በጠልቆ በመግባት በኢመርሽን ኢመርሽን ብቻ ሳይሆን ጠልቆ መግባት ብቻ ሳይሆን ያወቀ ያመነ ሂድናል ነው የሚለው ስለዚህ አንድ ሰው ማወቅ አለበት ማመን አለበት ሳያምን መጠመቅ አይችልም የሚለውን ጆን ስሚዝ በ1609 ይዞ ተነሳ እንግዲህ ተመልከቱ እግዚአብሔር የቤተ መቅደስን አገልግሎት በሙሉ እንዳለ ቤተ መቅደሱን የጣሉትን አውጥቶ ካቴው የጣሉትን አንድ በአንድ እንግዲህ ሪስቶር እያደርገ ነው እየመለሰ ነው ጆን ስሚዝ በ1909 ጥምቀት ህፃናትን መርጨት ሳይሆን ያወቀ ያመነ የተጠመቀ ሄድናል ስለዚህ ጠልቆ መግባት አለበት የሚለው ነው ከዛ ወደ ቅዱስ ቦታ ስንሄድ እጣኑ ነው ያ እጣን የሚያሳየው የክርስቶስን ጽድቅ እንደገና የቅዱሳንን ጸሎት ነው የሰውን ጸሎት ነው የሚያሳየው ያ ጸሎት ወደ ክርስቶስ ብቻ ሳይሆን ወደ ክርስቶስ ብቻ ነው እንጂ ወደ ካህናትም አይደለም ወደ ጳጳሱም አይደለም ወደ ሰዎችም አይደለም ወይም ወደ ማርያም ወይ ወደ ሌላ አይደለም ጸሎታችን ቀጥታ ወደ ክርስቶስ ነው ብሎ ጆን ካልቪን ነው ይህንን ያገኘው በ1530 እሱ ብቻ አይደለም በጨለማ ሆኖ የነበረው ክርስቶስ ምንድነ ያደረው ካንድልስቲክ የቀረውን መቅረዙ በቅዱስ ቦታ ያለውን መቅረዙን አወጣ ጆን ዊስሊ እኛ የዓለም ምስክሮች ነን የዓለም ብርሃን ነን የሚለውን ኢቫንጅላይዝ ማድረግ አለብን ወንጌልን መስበክ አለብን ለዓለም ሁሉ የሚለውን ጆን ውስሊ የሜቶዲስ ቤተክርስቲያን ሰው ነው በ17 በ18ኛው ክፍለ ዘመን ይህንን ይዞ እንደተነሳ ነው ኤንፈሲስ ሰጠ በቃ ሙሉ ጊዜውን ለወንገል ስራ ወንገልን መስራት አለብን ጨለማ ውስጥ ነው ያለው ሰው ወንገልን አያውቅም ክርስቶስን አያቅም በጨለማ ውስጥ ነው ያለው ለብዙ ዓመታት ከ ሺህ ዓመት በላይ ስለዚህ ወንገልን እንስበቅ የሚል ኤንፈሲስ ይዞ መጣ አሁን የቀረው እንግዲህ መቅረዙም የሚያመላክተው እጣኑም የሚያመላክተው ዳቦውም ህብስቱ የሚያመላክተው ከውጭ ያለው መሰዊያው የሚያመላክተው እንደገና ደግሞ መታጠበ የሚያመለክተው ሁሉ ተመልሷል አሁን የቀረው የቅዱሰ ቅዱሳን ውስጥ ያለው ነው ታቦቱ ነው ታቦቱ ውስጥ ያለው አስርቱ ትእዛዛት ነው አስርቱ ትእዛዛት መውጣት ነበረባቸው ምክንያቱም ቅደም በሰለሞን እንዳነበብ ነው ምንድን ነው የሚለው የሰው ሁሉ መጨረሻው ምንድን ነው እግዚአብሔርን መፍራት ትእዛዙ ትዛዙ የሚገኘው በአስርቱ ትእዛዛት ውስጥ ነው አስርቱ ትዛዛት ተቀይረዋል የካቶሊክ ቤተክርስቲያንን ትእዛዝ በምታዩበት ጊዜ አንደኛ ሰባተኛው ቀን እዛ ላይ የለም ተቀይረዋል ወደ ሁድ ተቀይረዋል ሁለተኛ የመጀመሪያው ትእዛዝ ሁለተኛውም ትዛዝ ተግባራዊ እየሆነ አይደለም ሁለተኛው ትዛዝ እንዲያውም ተነሷል ተቀይረዋል ምክንያቱም ስዕልና ምሳሌ በፊታችሁ አታድርጉ ይላል ያ ተቀይረዋል ያ ተሰርዞ አስረኛው ትእዛዝ ለሁለት ተከፍሎ ነው አስር የሚባለው እዛ እንጂ ሁለተኛው እንዳለ ተነስቷል ስለዚህ ወገኖች አሁን ይህንን ሁሉ ርስቶር ካደረገ በኋላ ሙሉ የሆነውን ወንገል የቤተ መቅደስ አገልግሎት የሚያመላክተውን ወንገል ይዞ የተነሱ ግሩፖች እነህ ሙሉ ስልጣን እንደገና ተነስቶ ወንገልን እንዲያስተምሩ እግዚአብሔር በራይ ምራፍ 10 እንደጠራቸው በትላንትናው አይተናል እንግዲህ እነህ ወንገልን ሲሰብኩ ምንድን ነው ያሉት እግዚአብሔርን ፍሩ ትእዛዙንም ጠብቁ ይህ ትእዛዙን መጠበቅ እጅግ ኢምፖርታንት ነው ዋና ማዕከል ነው ምክንያቱም በቤተ መቅደስ ውስጥ በምናይበት ጊዜ አስርቱ ትእዛዛት ማዕከል ናቸው ያ አስርቱ ትእዛዛት እነ አስርቱ ትእዛዛት ስላሉ ነው ሌላው ሁሉ አገልግሎት ያስፈለገው ይህ ደም ከውጭ ከበጉ ተነስቶ ከመሰዊያው አልፎ ቅዱስ ቦታውን አልፎ ወደ ቅዱስ ቅዱሳን ገብቶ እዛ ታቦቱ ላይ በሚፈስበት ጊዜ የህጉን ጥያቄ ፈጽመዋል ማለት ነው ህግ ኃጢአት የሰራ ይሙት ይላል ስለዚህ ደም ፈሷል ደም ሳይፈስ ስርየት የለም ይላል ደም ፈሷል አሁን ስርየት አለ በክርስቶስ አሁንም ክርስቶስ እያደረገ ያለው ያንን ነው ወደ ቅዱስ ቅዱሳን ገብቶ የራሱን ደም ነው የሚያቀርበው ይሄ ህጉ ላይ የህጉን ጥያቄ ፈጽመል ማለት ነው ወደ ቅዱስ ቅዱሳን ገብቶ ደሙን ይዞ በራሱ ደም ወደ ቅዱስ ቅዱሳን በሚገባበት ጊዜ አስርቱ ትዛዛት እዛ ያለውት ኃጢአት የሰራችን ነፍስ መሞት አለባት የሚለውን አዎ ልክ ነው መሞት አለባት እኔ ግን ሞች ያለው ብሎ ያቀርባል ከዛ በኋላ የንና የናንተ ኃጢያት ይቅር ይባላል አሁን ክርስቶስ ያንን አማልዶ ያንን ስራውን ሲጨርስ ከቤተ መቅደስ በሚወጣበት ጊዜ ሁሉ ነገር ያበቀ ተፈጸመ ይላል ወደ ምድራዊው ቤተ መቅደስ ጊዜ ታስታውሱ እንደሆነ ሁለት ፍየሎች ነበሩ አንደኛው የእግዚአብሔር ፍየል እሱ ታርዶ ያ ቤተ መቅደሱን የሚያነጻ ነው ያ የክርስቶስን ደም የሚያሳይ ነው ቤተ መቅደሱን የሚያነጻው ያ ማለት ምን ማለት ነው የሰው ኃጢአት አመቱን በሙሉ የሰሩት በሙሉ የሚሰረዝበት ነው ደም ነው እሱ ልክ እንደዛው ክርስቶስ በደሙ ገብቶ በቤተ መቅደስ እስካሁን የምንሰራው ኃጢአት የምንናዘዘው ሁሉ ቤተ መቅደስ ውስጥ አለ ሁጭ ሜንስ በሰማዩ ሬኮርድ አለ ማለት ነው ክርስቶስ በሚጨርስበት ጊዜ ስራውን ያ ማለት በውስጥ ረከርድ የተደረገውን ስራችንን ማንኛውንም ስራ ኃጢአታችንን በሙሉ ዋይፓውት ያደርገዋል ይጠርገዋል ያጸደዋል ከመውጣቱ በፊት ያጸደዋል ካጸዳው በኋላ የምህረት በር ክርስቶስ ከዛ ይወጣል ያ ማለት ማለት ነው የምህረት በር ተዘጋ ማለት ነው ኃጢአተኛውን በኃጢአቱ ይቀጥል ጻድቁ ይጽደቅ የሚለው ያኔ ነው በራይ ምራፍ የተጻፈው የምረት ተዘጋ ማለት ነው ከዚህ በኋላ ቅዱሳን ይቅር የተባሉት ጻድቃን ናቸው ከዛ በኋላ ወደ ኃጢአት የሚገቡበት ነገር የለም በክርስቶስ ተሸፍነዋል ያለፈው በሙሉ ተሰርዘዋል እግዚአብሔር ኃጢአታቸውን አይ ምክንያቱም ተሰርዘዋል የለም ብሎትዳት የሚታይ ነገር የለም እግዚአብሔር ሰርዞታል ክርስቶስም የማማለድ ስራውን ጨርሷል ከእንግዲህ በኋላ እንደ ንጉስ ነው የሚመጣው እንጂ እንደ ካህን አይደለም ሊሞትና ሊያማልድ አይደለም ጨርሷል ፍርዱ አብቅቷል ማለት ነው ከዛ ከቤተ መቅደሱ በሚወጣበት ጊዜ ወደዚህ ነው የሚመጣው የራሱ የሆኑትን ሊወስድ የቀሩት ምንድ ነው የሚሆኑት ያ ፍየል ሁለተኛው ፍየል የሚለቀቀው ፍየል ወደ ምድረ በዳ የዛ ሁሉ ኃጢአት በዛ ፍየል ላይ ተጭኖ ወደ ምድረ በዳ ይለቀቃል ይህ ፍየል ባለፈው እንዳየ ነው ሁለት ነገሮችን ነው የሚያመላክት ነው አንደኛ ሰይጣንን ሁለተኛ ደግሞ የሰይጣንን መንገድ ተከትሎ ኃጢአታቸውን ያልተናዘዙ ሰዎች እነሱን የሚያመላክታል ሰይጣንን እየተከተሉ ከሰይጣንንም ሰይጣንና ሰይጣንን እየተከተሉ በመጨረሻቸው ጥፋት ነው የሚሆነው ሰይጣን ያሁሉ ሁሉ ይደረግበትና ወደ ምድረ በዳ ይለቀቃል በምድራዊው በኋላ ክርስቶስ ተፈጸመው በሚልበት ጊዜ መቶ የራሱን በሚይዝበት ጊዜ ለአንድ ሺህ ዓመት ሰይጣን ብቻውን በምድረ በዳ ይቀራል ብቻውን ነው የሚሆነው ለአንድ ሺህ ዓመት ከዛ በኋላ ዳግም ኢየሩሳሌም አዲስቷን ኢየሩሳሌም ወደዚህ ምድር በሚያመጣበት ጊዜ የእግዚአብሔር የሆኑት ከተማዋን በሚወርሱበት ጊዜ ሰይጣንና የእሱ የሆኑ በመጨረሻ ይጠፋሉ ስለዚህ ይህ ኮምፕሊት የሆነ ሙሉ የሆነ ወንጌል ነው ክርስቶስ ከመሞቱ ጀምሮ እስከ ማማለዱ እስከ ፍርዱ ድረስ ያለውን የሚያሳይ ነው የቤተ መቅደስ አገልግሎት ይህ እውነት ነበረ ለእስራኤሎች የተሰጠው ይህ ነበረ ለእስራኤሎች የሰጡት እስራኤሎች ያንን እያዩ የሚመጣውን መስህ የሚመጣውን ክርስቶስ እየተጠባበቁ በቅድስና ህይወትና በፍቅር የሚመላለሱበት ጊዜ ነበር ይህንን እውነት ለዓለም ሁሉ የሚያዳርሱበት ለዛ ነበር የተጠሩት ነገር ግን ፌል አድርጉ እግዚአብሔር ምን አደረገ ከዛ በኋላ ክርስቶስን በሰቀሉ ጊዜ እንደገና ስጢፋኖስን በወገሩ ጊዜ ወንጌል ከአይሁዶች ተነስቶ ለዓለም ሁሉ ሄደ ወገኖቼ ወይ አሁን ያለንበት ጊዜ የፍርድ ጊዜ ነው ክርስቶስ የማማለዱን ስራ እየሰራ እንደገና ደግሞ የፍርድ ምርመራውንም እያካሄደ ነው ከአዳም ጀምሮ እስከ መጨረሻው ክርስቶስ እስከሚመጣበት ሰው ያለው ኬዝ የሚታይበት ጊዜ ነው አሁን አይሁዶች እስራኤሎች በዛን ጊዜ ወደ ቅዱስ ቅዱሳን ካህኑ ሲገባ በጸሎትና በምልጃ ጊዜያቸውን እንደሚያሳልፉ ዛሬ እንና እናንተ ወደ እግዚአብሔር የምንመለስበት ጊዜ ነው አይኖቻችንን ወደ ቅዱስ ቅዱሳን እናድርግ ወደ ታቦቱ እናድርግ እዛ ነው የንና የእናንተ ህይወት የሚወሰነው ህጉ ላይ ህጉ ይጠይቃል የንና የናንተን ደም ነገር ግን ክርስቶስ ያንን ደም የራሱን ይዞ ስለሚገባ ከክርስቶስ ጋር አብረን መሆን አለብን ከክርስቶስ ጋር ካልሆን እኛን የሚሸፍነን ነገር የለም መጨረሻችን ከሰይጣን ጋር ነው የሚሆነው እኔና እናንተን ሊሸፍን የሚችለው የክርስቶስ ደም ብቻ ነው ለዚህ ነው አይኖቻችን ከምድሮ ተነስቶ ሰማዩ መቅደስ ውስጥ ቅዱሰ ቅዱሳን ውስጥ መሆን ያለበት ከክርስቶስ ጋር አብረን መግባት አለብን እዛ ወገኖች ወይ በአለም የሚሆኑት ነገሮች ሁሉ ዛሬ የምናየው የመጨረሻውን ጊዜ ምልክት ነው ለዳንኤል መልኩ ያለው ምንድን ነው ከ ቀናት ትንቢት የመጨረሻው ጊዜ ትንቢት ነው ነው ለመጨረሻ ጊዜ ነው እኔና እናንተ ያለ ነው በመጨረሻ ጊዜ ላይ ነው ያለ ነው ከዚህ በኋላ ጊዜ የለም ከዚህ በኋላ ብዙ ጊዜ የለም ብዙ የሐሰት ነቢያት የሐሰት አስተማሪዎች ይመጣሉ ያሳስታሉ ዛሬ ብዙዎቹ እያስተማሩ ያሉት ፕሮስፐሪቲ ጋስፕል ነው በቃ ሀብታም ትሆናለ ትድን አለ ችግር አይገጥምህም ፈተና አይገጥምህም አንተ ብቻ እመን እያሉ ገንዘብ እየሰበሰቡ ነው ይሄ አይደለም ክርስቶስ በመጽሐፍ ቅዱሳችን የሚናገረው በውሃ ውስጥ አልፋላችሁ በእሳት ውስጥ አልፋላችሁ በመከራ ታልፋላችሁ ነው የሚለው ነገር ግን እኔ ከእናንተ ጋር ነኝ ነው የሚለው እግዚአብሔር ከእኛ ጋር ነው በምናልፍበት ጊዜ ሁሉ አይኖቻችንን ከእሱ ጋር ወደ ቅዱስ ተቅዱሳን ወደ ሰማያዊ ቅዱስ ቅዱሳን አይኖቻችንን እዛ ላይ ከተከል ዛሬ የምናልፍበት መከራ ዛሬ የምናልፍበት ሀዘን ዛሬ የምናልፍበት ህመም እነኛ ሁሉ በክርስቶስ ይሸፈናሉ በክርስቶስ ሰላም ይኖረናል ምክንያቱም አይኖቻችንን እዛ ፊክስ አርገናል ክርስቶስ ሸፍኖናል ዛሬ በምድር ላይ የሚደርስብን ነገር እዛ ከሚጠብቀን ጋር ሲነጻጸር እንደምናምን ነው ይላሉ ጳውሎስ እንደ ምናምን ነው ሰላማችን የሚሆነው አይኖቻችን እዛ ላይ ስለሆኑ ስማችን በሰማዊ መዝገብ ስለተጻፈ ነው ክርስቶስ ስለሚያማልድና ስለኛ ስለቆመ ነው ያንን ግን በሚጨርስበት ጊዜ አበቀ ከዛ በኋላ የምረት ደጅ ከተዘጋ በኋላ ከዛ የሚቀረው መቅሰፍት ነው ሰባቱ መቅሰፍቶች ከዛ በኋላ ይወርዳሉ ከሰባቱ መቅሰፍቶች በኋላ ክርስቶስ ይመጣል ክርስቶስ ምድርን በኋላ በእሳት ያጠፋል ስለዚህ ወገኖች ወይ ከክርስቶስ ጋር ቅዱሰ ቅዱሳን ውስጥ እንድንሆን በእምነት ከእሱ ጋር እንድንመላለስ እግዚአብሔር ይርዳን እንጸልይ እግዚአብሔር አምላካችንና አባታችን እናመሰግናለን ዘውትር ታስተምረናለ ዘውትር ትመራናለ ወደ እውነት እንድትመራን በእውነት እንድንመላለስ ከአንተ ጋር መሆን እንድንችል አሁን ያለንበት ጊዜ ቃልህን እና በቃልህ የምኖርበት ጊዜ ስለሆነ እርዳ እግዚአብሔር ሆይ አንተ አስተምረን ስለ ሁሉም ተመስገን በጌታ በየሱስም አሜን